السلام عليكم ورحمة الله وبركاته. يتكبر تورات يسبق أوي سلام ملكتنا الشؤم المليون على يزاره يا ربك عند رست. بس قانا هولو بيتكبر وما إن عدة الشهور عند الله اثنا عشر شهرا في كتاب الله ومخلق السماوات والأرض منها أربعة حرم ذلك الدين القيم. لا لو العلماء تجتال الله يكبعو. የአንቀጽ ትርጉም የወሮች ቁጥር አላህ ዘንድ አላህ ባላ መጽሐፍ ውስጥ ሰማያትንና ምድርን በፈጠረበት ቀን አስራ ሁለት ወር ነው ከእነሱም አራቱ የተከበሩ ናቸው የቀጥተኛው ሃይማኖት ነው ማለት ይሆናል አጋሪ የሌለው ብቸኛ አላህ እንጂ ሌላ የሚገዙት እንደ ለመሰክራለሁ ነቢያችን መሐመድ አለ ሰላቱ ወሰላም የእሱ መልእክተኛና ባሪያ በመሆናቸው መመሰክራለሁ ጌታዬ ሆይ ምህረትህ እዝነትህ እንዲሁም ሰላምና በረከትህ በርሳቸው በቤተሰቦቻቸውና ባልደረቦቻቸው እንዲሁም እስከ ለተ ቅያማ ድረስ በመልካ መንገድ ለተከተሏቸው አውርድ ከዚህም በመቀጠል አላህ አዘ ወጀል ለባሮቹ ከቸራቸው ትሩፋታ አንዱ በእነሱ በጎ ስራዎችን ጥፍድርብ የሚያደርግባቸውና ኃጢአትንም በምህረት የሚያልፍባቸው የደግና የበረከት ወራት የመረጠላቸው መሆኑ ነው ይህንን ጉዳይ አላ ስብን ወተላ ትርጉማ የምትከተለው በሆነችው አንቀጽ ተቁሞታል የአላህንም መንገድ ወይም የአላህንም ቀኖች አስገንዝባቸው ነቢያችን ለ ላሁ ለ ወሰለም እንዲህ ይላሉ ጌታችሁ አዘ ወጀለ በዘመናችሁ ቀናት ትሩፋት የሚያወርድባቸው ጊዜያት አሉት በመሆኑም እነሱን አድርጓቸው ምናልባትም አንዳችሁ ትሩፋት ና ከዚያ በኋላ ምንጊዜም እንዳካነታ ያገኘው ይሆናልና ከእነዚህ የእምነት ወራቶች መካከል የተከበሩት ወራት ይካተታሉ አላህ ስብሓን ስለነሱ ስለ እነሱ አጠቃላይ ምንነት እንዲህ ይላል የወሮች ቁጥር አላ ዘንድ በአላ መጽሐፍ ውስጥ ሰማያትና ምድርን በፈጠረበት ቀን አስራ ሁለት ወር ነው ከእነሱም አራቱ የተከበሩ ናቸው የቀጥተኛው ሃይማኖት ነው በእነሱም ውስጥ ነፍሶቻችሁን አትበድሉ ይህም ጉዳይ ነቢያችን አለ ሰላት ወሰላም በስንብት ዲስኩራቸው እንዲህ በማለት አብራር ተውታል እነሆ ዘመኑ አላ ሰማያትና ምድን በፈጠረበት እለት እንደነበረው እንደገና ተመልሷል አመት 12 ወራት ነው ከእነሱም አራት ወራቶች የተከበሩ ሲሆኑ ሶስቱ በተከታታይ ዙልቅዕዳ ዙልሕጃ መሀረም ና ከጁማዳና ና ከሻባን መካከል ያለው ረጀብ ነው የተከበሩ ወራት ከአላ ዘንድ ክብር ከፍተኛ ቦታና ቅድስና አላቸው የተከበሩ የሚለው ስያሜ ሰጣቸው ያላቸው ክብር ታላቅ በመሆኑ ነው የእስልምና እምነት ህግጋት ጋት በእነሱ ግድያና ክብር ማርከስ እርም መሆኑን በጥብቅ አስገንዝበዋል ይህንንም ጉዳይ ታላቁ አላ ትርጉማ የምትከተለው በሆነችው አንቀጽ አስፍሮት እናገኛለን ከተከበረው ወር ከረጀብ እርሱ ውስጥ ከመጋደል ይጠይቀኋል በላቸው በእርሱ ውስጥ መጋደል ታላቅ ኃጢአት ነው የተከበሩት ወራት ለሰው ልጅ በሙሉ የሰላም መልእክት አዝለዋል ሰላም ደግሞ ከታላቁ አላ መልካም ስሞች አንዱ ነው ይህንንም ታላቁ አላ እንዲህ በማለት ገልጾታል እርሱ አላህ ነው ያ ከርሱ በቀር ሌላ አምላክ የለለ ንጉሱ ከጉድለት ሁሉ የጠራው የሰላሙ ባለቤት ነቢያችን ስለ ላ ለ የእዝነትና የምልክተኛ ወይንም የሰላም መልክተኛ መሆናቸውን ታላቁ አላህ እንዲህ በማለት ገልጾታል ለዓለማትም ዝነት አድርገን እንጂ አላክ ነህ ነቢያችን ለ ላ ከስግደታቸው በኋላ ሁሉ እንዲህ በማለት ጸልዩ ነበር አላሁማ አንተ ሰላም ወሚንከ ሰላም ተባረክተ ያደር ጀላሊ ወል ወልእክራም የስልምና እምነት ግድያ ወይም ደምን ለማፍሰስ የሚቻኮል ሀይማኖት አይደለም ይልቁንም ግድያና ደም ማፍሰስን በማንኛውም መንገድ ይከላከላል ወደ እሱ ና እሱንም የሚያረጋግጥ መሆኑን ታላቁ አላህ እንዲህ በማለት ጠቅሷል ወደ እርቅም ቢያዘነብል ወደ እርሷ አዘንብል ከአላም ተጠጋ ወይም በአላም ተጠጋ እነሆ ሰሚ አዋቂ ነው ነቢያችን ሰለ ላሁ ወሰለም ደግሞ እንዲህ ይላሉ ጠላት ጋር መገናኘትን አትመኙ ከአላም ደህንነትን ለምኑ ነገር ግን ከተገናኛችሁ ታገሱ የእስልምና እምነት መልእክት ሰላምና ማስማማት ሲሆን ዋና አላማው ደግሞ በመላው የሰው ልይ ዘንድ ደስታን ማስፈን ነው ይህንንም ጉዳይ ታላቁ አላህ ትርጉሞ የምትከተለው በሆነችው አንቀጽ ጠቅሶታል እናንተ ሰዎች ሆይ እኛ ከወንድና ከሴት ፈጠር ናችሁ እንድትተዋወቁም ጎሳዎችና ነገዶች አደረግ ናችሁ አላህ ዘንድ በላጫችሁ በጣም አላህን ፈሪያችሁ ነው አላህ ግልጽን አዋቂ ውስጥንም አዋቂ ነው ምስጋና ሁሉ ላለማቱ ጌታ ለአላህ ይገባው ህዝነት ምረት ሰላም የነቢያችን ወይም የነቢያት መደምደሚያ በሆኑት በነቢያችን መሐመድ አለ ሰላት ሰላም በቤተሰቦቻቸውና ባልደረቦቻቸው ላይ ይውረድ የተከበሩ ወራትን ማላቅ በነሱ ውስጥ ከማንኛውም የሽብርና ጸንፈኝነት ተግባር መታቀብን የሰላማዊ እንደም ከማፍሰስና እነሱን ከማስጨነቅ መራቅን ያካትታል እንዲሁም እነዚህ ወራት በ በማብዛት ወደ አላህ አዘ ወጀል ለመቃረብ መጣርንም ያጠቃልላል በመሆኑም ኢባዳን ተጋድሎ በማድረግ ለፈጣሪ በመታዘዝና ወደ ሱም በመቃረ መንፈሳችንን በማጽዳት እነዚህን ወራት ማክበራችን እጅግ በጣም ተፈላጊ ነው ታላቁ አላህ ስብሓን ወተላ እንዲህ ይላል በጎንም ነገር ስሩ ልትድኑ ይከጀልላቸዋልና ነቢያችን ለ ላ ወሰለም እንዲህ ይላሉ ከተከበሩት ወራት ጾም እንዲሁም ጹም እንዲሁም በእነሱ ወይም ከእነሱ ጾምን ተው ሶስት ጊዜ ብለውታል ከላይ እንደተጠቀሰው እነዚህ ወራት አንዱ የረጀብ ወር ነው ቃሉ ተርጅብ ከሚለው ጥሬ ቃል የመጣ ሲሆን ትርጉሙም ማክበር ማለት ነው አረቦች በሱ የጦር ድምፅ የማይሰሙበት በመሆኑ ደንቆረው ወር የሚል ስያሜ ሰጥተውት እንደነበረ ይነገራል ይህ ወር በሱ የነቢያችን አለ ሰላት ወሰላም የእስራእና የምዕራጅ ተግባራት የተስተናገደበት ወር ነው እሱም የደግ ነገሮችና የበረከት ወር ነው አቡበክር ወራቀል በልህ የተባሉ ሊቅ ረጀብ የአዝመራ መዝሪያ ወር ነው ሻባንም ደግሞ አትክልቱ ውሃ የሚጠጣበት ወር ሲሆን ሮመዳን ደግሞ አዝመራው የሚታጭድበት ወር ነው ይሉ ነበር የተከበሩ ወራት ያዘሉት መልእክትን አጋጣሚ ለአላህ አዘ በመታዘዝ ምድርን በማልባት ስራን በጥሩ ሁኔታ በማከናወን በጎ ስራን በማብዛት ምግባር በመለገስ የመታገዝና የመተዛዘን መንፈስ በማስፋፋት መጠቀማችን እጅግ ተፈላጊ ጉዳይ ነው ነቢያችን አለ ሰላት ወሰላም እንዲህ ከ ከሰዎች አላ ዘንድ በጣም በላጩ ለሰዎች በጣም ጠቃሚው ነው ከስራዎች አላህ አዘወጀለ ዘንድ እጅግ በላጩ ከሱ ጭንቅን በማስወገድ ወይም በመክፈል ወይም ራብን በማስወገድ በአንድ ሙስሊም መንፈስ ደስታን ማስገባት ነው እኔ የሱን ጉዳይ ለማውጣት ከወንድሜ ጋር መሄድ በዚህ መስጊዴ መዲናን መስጊድ ማለታቸው ነው አንድ ወር በእቲካፍ ከመቀመጤ ብኛል እሱን ማውጣት እየቻለ ቁጭቱን የገታ ሰው አላህ ትንሣኤ ቀን ልብቡን በእርካታ ይሞላለታል ጉዳዩን እስከሚያወጣ ድረስ ከወንድሙ ጋር የተጓዘ ሰው ደግሞ እግሮች ሁሉ በዳጥ በሚጠመዱበት የትንሣኤ ቀን ታላቁ አላህ እግሩን ያጠነክርልታል ጌታችን ሆይ ረጀብንና ሻባንን ባርክልን ከሮመዳንም አድርሰን አሚን